ነው። ስለ ተውኔት ካነሳን ደግሞ እዚህ ማለፊያ የሆነች ገጣሚና ማለፊያ ቲያትሮችን በመጫወት የምትታወቅ ተዋናያችን አለች። መዝጌር መዝጌር ልጆቻችን በባል ታዛዥ ነኝ፣ ታናሽ ነኝ፣ መምጣት ይችል ነበር። ኧረ ግድ የለም እኛው እንምጣ እንጂ መቼም ዘመንን ያህል ትልቅ ነገር የለም። እሱ ነው እየተሽከረከረ የሚመጣው አይደል? ስለዚህ መጣሽ፣ እዚህው መጣን። ሜሪዬ እንኳን አደረሰሽ። እንኳን አብሮ አደረሰን። ደመራ ሸጋ ነው። በጣም በጣም ደስ ይላል። በጣም ጥሩ። እንግዲህ እንኳን አደረሳችሁ። በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደመራ በዓል በሰላም አደረሳችሁ። ነገ መልካም በዓል፣ መልካም አዲስ አመት። እንኳን አብሮ አደረሰን። መልካም አዲስ አመት፣ መልካም የስኬት ዘመን እንዲሆንልሽ እኛም ሁላችን እንመኛለን። ስለ ትወና ነው አንስቼ ከዛ እዚህ ድረስ የመጣሁት። አካሄዴ ራሱ የተዋናይ ነው። በዚህ በቴሌቪዥኑም በሲኒማውም እንዲሁም ደግሞ በመድረክ ትወናውም ውስጥ አለሽበት እና ብዙ አይነት ከጠባይሽ ጋር የማይሄዱ ገጸ ባህሪያትን ነው የምትሰሪው እና የምትፈሪው እና አልወጣውም ብለሽ የምታስቢው ገጸ ባህሪ ገጥሞሽ አውቆ ነበር ወይ? እንዴት ተወጣሽ? ወይም ደግሞ እንደው ይሄንን ገጸ ባህሪ አግኝቼው በሞከርኩት የምትይው ካለ ከሁለት አንዱን መልስ የሚቀርብሽን እስቲ ንገሪኝ። እስካሁን ከደረሱኝ እንደው ፈርቼ ያልተጫወትኩት ያለፈኝ የለኝም። ግን ብዙ ልምምድ የፈጀብኝ ፊልም ላይ የተጫወትኩት የዲፕሎማት የሚል ፊልም ላይ ሜላት የምትባል ገጸ ባህሪ ያየው ብዙ ሰው ፊልሙን ያየው ሰው ያስተውለዋል። እና በጣም በፍጥነት በአንድ ደቂቃ አንድ ሌላ ካራክተር እስኪያቋርጣት ድረስ ያለማቆም በጣም በፍጥነት የምታወራ ገጸ ባህሪ ነበረች። እሷን ለመለማመድ ብዙ ጊዜ ፈጅቶብኛል። አንደኛ ዲያሎጎቹ በጣም ሰፋፊ ናቸው። እንዳልኩ ለደቂቃዎች ያክል ኤዲቲንግ ላይ ራሱ አንዳንዱ እየበዛባቸው ቆርጠውት ነው እንጂ በጣም ረጅም ነገር ያለማቋረጥ የምታወራ ያለ ትንፋሽ ገጸ ባህሪ ነበረች እና ለሱ በጣም ረጅም ጊዜ አጥፍቻለሁ። እና ሳስበው የእሷ ነገር አሁንም የቀረብኝ ይመስለኛል። አንዳንድ ጊዜ ራሴ ጥያቄና መልስ ላይ ምናምን አንዳንዴ ራሴን ሳየው ያ ነገር ትዝ ይለኛል። በጣም ስፈጥና የዋለው እና እሱን ለመለማመድ ብዙ ጊዜ እንደወሰድኩኝ አስታውሳለሁ። ከዛ ውጪ ብዙዎቹን ገጸ ባህሪያቶች ወድጃቸው ፈልጊያቸው፣ ያው ሁሉም ከድካም በኋላ ነው የሚመጣው። ምክንያቱም ቅድም አንተ እንዳልከው ከአንተ ባህሪ የወጣ ነገር ነው፣ የሌላ ሰው ማንነት መልበስ ነው እና ያንን የራስ እስክታደርገው ድረስ አድካሚም ከባድም ነገሮች አሉት። እንደው ያለ ፈተና የተወጣው በቀላሉ ሰራሁት የምለው ብዙ ስራ የለም። ግን እንደው ብሰራ ብዬ የምፈራው ወይም አይሳካልኝም ብዬ በእርግጠኝነት የምናገረው የንግስትነት ገጸ ባህሪ ያስፈራኛል። የራስሽ ስለሆነ በዛው ንግስት ስላለሽ በዛው ቀጥ እናንልሽ። እውነት ማለት እኔ አሁን የብዙ ጠንካራ ሴቶች ገጸ ባህሪያት ወክዬ የሄሮ የምንለው ወይም ደግሞ የአሸናፊ ገጸ ባህሪያቶችን ወክዬ ተጫውቻለሁኝ። የቅርብ ጊዜውን ድፍረትን እንኳን ብናነሳ የመዓዝ አሸናፊን ልበ ሙሉነት፣ በራስ መተማመን ጥሩ አድርጌ ተጫውቻለሁ ብዬ አስባለሁኝ። እንደዛም ሆኖ ግን አሁን የንግስትነት ባህሪ ሲጫወቱ ያየኋቸው ተዋንያን አሉ። ወለላ ሰፋን አይቻለሁኝ ጣይቱ ላይ፣ ሙሉ አለም ታደሰን አይቻለሁኝ ክሊዮፓትራን ስትጫወት፣ አሁንም ደግሞ በቅርብ ጊዜ ህንደኬ ላይ ደግሞ ሀረገወይን አሰፋና ተፈርን አይቻቸዋለሁ። ሁልጊዜም በቃ የሚያስቀናኝ እነሱ የዛ ያ መንፈስ ለብቻ ይመስለኛል ከድምጻቸው ከሰውነታቸው ማምጣት የማልችለው የሚመስለኝ ገጸ ባህሪ። ግን ተጫወተሻል? ልዕልት ዘውዲቱን ቅንጭብ ላይ አስታወስከ? የኢትዮጵያ ደራሲያን ማህበር አንድ በዓል ላይ ከጣይቱ ላይ ቀንጨብ የተደረገ ጌትነትን ነው ነበር ያዘጋጀው። ለዛች ቅንጫቢ እንኳን ጌትነት ያየውን ፈተና አስታውሳለሁ። ከደረትሽ ከፍ በይ፣ ቀና በይ፣ ጠንከር በይ ምናምን ሲለኝና ያንን እንኳን እንደተጫወተ ሰው አላስበውም። የሆነ የሮቦት ሚና የነበረኝ ነው የሚመስለኝና የእውነት የንግስትነት ገጸ ባህሪን በጣም ነው ማከብረው። እስካሁንም ገጥሞኝ አያውቅም። እዚህኛ ዝግጅት ላይ ደግሞ ግሩሜ መካከላችን ስላለ አይደለም የእውነት እያዩ ያስቀናኛል። ምክንያቱም ለደቂቃ እንኳን ከሱ ላይ አይኔን መንቀላል እቸገራለሁ እና በዛ ልክ ቅይር ቅይር የሚለው ነገር ሲወጣ ሁልጊዜ ነው የምነግረው እና ያስቀናኛል። በጣም ደስ የሚል ነገር አለው። የእብድ ገጸ ባህሪ ተጫውቻለሁ። እብድ አይደለም በእርግጥ ግን ይሄ ወሰድ መለስ የሚያደርገው አይነት ገጸ ባህሪ ተጫውቻ አውቃለሁኝ።
በዚህ ልክ እንደዚህ አይነን እስከማትነቅል ድረስ ግን የሚያስቀና አክቲንግ አቃለውና ይሄ ማሐከላችን ሆኖ እዚያ ግጭ እንደዚህ ሳወራ ራሱ ደስ ይለኛልና ሁሌም በየወሩ ያዩን ማይጠጣም።